ሰላም ጤና ይስጥልኝ እንደምናላችሁ በያላችሁበት ሰላማችሁ ይብዛ በዛሬው ቪዲዮ በዘይትና በቅቤ የተዘጋጁ በሻይ በቡና በወተትም የሚጥም ምርጥ ሰርች ሰርቼ ይላችሁ ያለው አብራችሁ ይንቆዩ ወደ አሰራሩ እንሂድ መጀመሪያ በዘይት የምሰራውን የኩኪስ ሊጣ አዘጋጃለሁ በማቀላቀልበት እቃ ውስጥ ያዘጋጀኋቸውን አንድ ሶስተኛ ኩባያ ስኳር አደርጋለሁ አንድ ሶስተኛ ኩባያ ዘይት አንድ የሾርባ ማንኪያ ለብ ያለ ውሃ ሩብ የሻይ ማንኪያ ጨው አንድ እንቁላልና አንድ የሻይ ማንኪያ አድርጌ በደንብ አዋህጄ ስኳሩን አሟሟዋለሁ በደንብ አቡሀጄ ስኳሩን አሟሙቸዋለሁ አንድ ኩባያ ኦል ፐርፐዝ ዱቄት ና አንድ የሻይ ማንኪያ ፓውደር ነፍቻ አስገባለሁ በስፓች ላይ ያዋሃድኩ አቀላቀያ ቦከዋለሁ ሊጡን በስፓችላ አዋህጅ አቀላቅዬ ና ኩቻ አዘጋጀቸዋለሁ ጠረጴዛ ላይ ማታን ጥፌ ሊጡ ትንሽ ላላ ያለ ስለሆነ ተጨማሪ ዱቄት አድርጌ ትንሽ ጠንከራ አድርገዋለሁ ሊጡ እንዳመጭ አስተካክየዋለሁ በኩኪስ ቅርጽ መስጫ ቅርጽ ሰጠዋለሁ የኩኪሱን ቅርጽ እናንተ እንደመረጣችሁ ታድርጋችሁ ቅርጽ ሰጡት እኔ ትንሽ አነሳ ነሳ አድርጌ ነው ቅርጽ የሰጠሁት የኩኪስ ሆቹ በዚህ መልኩ አነሳ አነሳ አድርጌ ቅርጽ ሰጥቼ እማበስልበት ትሪ ላይ አድርጋቸዋለሁ በሞቀ ኦቭን 350 ፋራናይት አድርጌ ለ15 ደቂቃ በስለዋለሁ ኩኪሱ ከ15 ደቂቃ በኋላ ይሄን ይመስላል ቆንጆ ሆኖ የበሰለው በደንብ አቀዝቅዤ አቀርበዋለሁ ኩኪሱ በደንብ ቀዝቅዟል በጣም ቆንጆ ኩኪስ ነው የሆነው ለልጅ ላዋቂ በጣም ቆንጆ የኩኪስ አሰራር ነው በተለይ ቅቤ ለማይወዱ በዚህ መልኩ ሰርታችሁ ሞክሩት ልዩ ነው ትወዱታላችሁ ወደ ሁለተኛው ኩኪስ ሄዳለው የሁለተኛው ኩኪስ በቅቤ ነው የምሰራው በቅቤ ለምሰራው ኩኪስ ስምጠቀመው ሁለት ኩባያ ኦል ዱቄት 227 ግራም ጮ የሌለው ቅቤ 3 አራተኛ ኩባያ ስኳር አንድ የሻይ ማንኪያ ቤኪንግ ፓውደር ሁለት እንቁላል አንድ የሻይ ማንኪያ ቫኒላ እና ግማሽ የሻይ ማንኪያ ጮ ተጠቅሜ ቆንጆ ኩኪስ ሰራለሁ ቅቤው ጠንከር ያለ ስለነበር የማቀላቅልበት እቃ ውስጥ አድርጌ ለ30 ሰከንድ በማይክሮዌቭ ቀለጥ አድርጌዋለሁ ሶስት አራተኛ ኩባያ ስኳሩን አስገብቼ አብሬ በደንብ እያዋሃድኩ ስኳሩን ትንሽ አሟሟዋለሁ ስኳሩን ከቀፌው ጋር በደንብ አቀላቀያቸዋለሁ ግማሽ የሻ እና አንዱን እንቁላል አስገብቼ አብሬ በደንብ አቀላቅላቸዋለሁ የቀረውን አንድ እንቁላልና አንድ የሻ ማንኪያ ቨኔል አስገብቼ በደንብ አቀላቅላቸዋለሁ ሁሉንም በደንብ አቀላቀያቸዋለሁ ሁለት ኩባያ ፐርፐዝ ዱቄትና አንድ የሻይ ማንኪያ ቤኪንግ ፓውደር ነፍቻ ያስገባለሁ ሊጡን በስፓች ላይ ያቀላቀልኩ አቡከዋለሁ ሊጡላ ላይ ያለ ስለሆነ ተጨማሪ ግማሽ ኩባያ ፐርፐዝ ዱቄት ነፍቻ አስገብቼ እያቀላቀልኩ ኳቦከዋለው ሊጡን አቀላቅዬ ና ኩቻ አዘጋጅቸዋለው ጠረቤዛ ላይ ማታ አንጥፌ እና ትንሽ ዱቄት ነስንሼ ሊጡን አድርጌ አስተካክዬ ዳምጬ አዘጋጀዋለሁ። ሊጡ እንዳምጫ አዘጋጀቸዋለሁ በቅርጽ መስጫ ቅርጽ ሰጠዋለሁ። የኩኪሶቹን ሊጥ በዚህ መልኩ ቅርጽ ሰጥቻ አዘጋጀቻቸዋለሁ እማበስልበት ትሪ ላይ አድርጌ በሞቀወብን 350 ፋራናይት አድርጌ ለ12 ደቂቃ በስለዋለሁ ኩኪሱ ቆንጆ ነው በስሏል በደንብ አቀዝቅዤ አቀርበዋለሁ በሻይ በቡና በውተትም ተበልተው ማይጠገቡ ሁለት አይነት ኩኪሶችን በዚህ መልኩ ቆንጆ አድርጌ ሰርቻ አዘጋጅቻለሁ ሰርታችሁ እንድትሞክሩት እየጋበዝኩ ይዛሬን በዚያ ያበቃው በሌላ ቪዲዮ እስክንገናኝ ሰላም ሁኑ ቻው